እንኳን ለፋሲካ በዓል በሰላም አደረሳችሁ። አሁን ደግሞ ምንገኘው እዚህ መስቀል ፍላወር አካባቢ በክተራ ነው። እዚህ ጋር የምትመለከቷቸው 5 በጎች አሉ። እነሱ አንገት ውስጥ ይሄንን ያስገባ በጓን ይዞ ይሄዳል ማለት ነው። ስለዚህ ውድድሩ በጣም ፉክክር የበዛበት እንደሚሆን ተስፋ አደርጋለሁ። በጎቹ እንደምትመለከቱት እኔ ከቆምኩበት 3 ሜትር ርቀት ላይ ይገኛሉ። ለእያንዳንዱ ተወዳዳሪ 3 እድል አለው። ከዛ ጋር ይወረውራል። ያስገባ በጓን ይዞ ይሄዳል። አብረን እንቆይ። ደረሰውት ማለበል ሰናቀ በሸባላለሁ። እሺ አቶ አስናቀ፣ ምን አይነት በግ ሊገዙ ነበር የመጡት? ያው ለባል ነው ጥሩ ገዛለሁ ይሄ ነበር። እዚህ ጋር ከሚያል ካሉት በጎች ውስጥ የሚያሸንፉ ይመስሎታል? ይመስለኛል። ያው ጣ የሰጠኝ አቀባ በቃ ከዚህ ጋር 3 ሜትር ርቀት ላይ ነው የሚገኘው። እዚህ ጋር ይቆሙልኝና ከዛ በኋላ እቺን አንገት ውስጥ ማስገባት ነው። መልካም እድል። 3 እድል ነው ያለው። አን ቀስ ብሎ ቀስ ተረጋግቶ ይሞክሩ። እንደተመለከታችሁት የመጀመሪያው አልተሳካም። ሁለተኛ ደግሞ ሌላ ተወዳዳሪ እንቀጥላለን። አብራችሁን ቆዩ። ለትንሽ ያችኛዋ ትገባ ነበረ። አሁንም ውድድራችን ቀጥሏል። አንድ ተወዳዳሪ እዚህ አጠገቤ ይገኛል። ራስን አስተዋውቀንና ወደ ውድድራችን ገባ። አያት መሐመድ ይባላል። እሺ አያት፣ የእስልምና ምን ተከታይ ነህ? ስለዚህ ከዚህ ውስጥ የትኛው የምታሸንፍ ነው? ይዘላት ምትሄድ ይመስላል። ጥቁሩን ወድጄዋለሁ። ስለዚህ መልካም እድል እንዲሆንልህ እመኛለሁ። እንጀምራለን። ከዚህ ርቀት ነው የምትወረውረው። አንገታቸው ውስጥ ያስገባ ሆን ይዘት ሄዳለ ማለት ነው። መልካም እድል። ችኛ ተስተካክላለች። አሁንም አልተሳካም። ተመልካቾቻችን፣ ሌላ ተወዳዳሪ ደግሞ ይቀጥላል። አሁንም አልተሳካም። እንደተመለከታችሁት ነበር። አሁንም እንቀጥላለን። እንዴት ዋሉ? እዚህ ጋር አይደለ ቡና የሚያፈሉት? ሁሌ ነው እዚህ ቡና የሚያፈሉት። ለበዓል ብቻ ነው የሚያፈሉት ወይስ ሁሉ ጊዜ? አይ አመቷን እየተጠበቀች ያው ትንሽ ሰርተን ገባበታለን በሚል ነው ማለት። ነጋዴው፣ ገዢው፣ ነጋዴው፣ ሻጭ ሁሉም በጠቅላላ ብዙ ያው ህብረተሰቡ በጣም በርካታ የሆነ ህብረተሰብ ስላለ ያው ትንሽ ገበያ ይኖራል በማለት ነው እዚህ ጋር ቡና የሚያፈላው ማለት ነው። እሺ ማማ፣ ስለዚህ አሁን እዚህ ጋር እንደተመለከቱት እስካሁን ውድድር ስናወዳድር ነበረ። እርስዎ መሞከር እፈልጋለሁ ብለው ነው አይደለ? እኔም መሞከር እፈልጋለሁ። ሙከራ ጥሩ ነው ለሁሉም ነገር። ሁሉም ነገር ሙከራ ማድረግ ጥሩ ነው። ሞክሩ ማማ፣ እቺ ሞክሩ። አንዴ መጨረሻ፣ አንዴ መጨረሻ ጨምርላቸዋለሁ። ለሳቸው ለሳቸው አንድ ድል ጨምርላቸዋለሁ። አንድ ይጨምራሉ ማማ። እንደተመለከታችሁት እሳቸው በጉድ ወስደዋል። በጣም ደስ የሚል ጨዋታ ነበረ። ሳያስቡት ነው የተወዳደሩት። ይሄን ይመስል ነበር። እኔ በጣም ደስ ተሰምቶኛል ማለት ሴት በመሆኔ ከዚህ ሁሉ ህዝብ ተወዳድሬ እድለኛ በመሆኔ በጣም ደስ ብሎኛል። ምክንያቱም እኔ በየአመት እዚህ ጋር ነው የምንሰራው። እናንተ የክርስቲያን በዓሎች እንኳን አደረሳችሁ። ሙስሊም ደግሞ በዓላ ጾማችን የደረሰ ነው። አላህ በሰላም ያድርሰን። በሰላም ወተን በሰላም እንግባ። አገራችን ከምንም በላይ ሰላም ያድርግልን። ሰላም ሲኖር ነው ሁላችንም ሰርተን ነግደን የምንገባው። አገራችን ሰላም ያድርግልን። አሜን።
እሺ አሁንም ቀጥለናል አንድ ተወዳዳሪ ደግሞ እዚያ ተገብ ይገኛሉ ማለበል ደገፈው እሺ አቶ ደገፈው እዚ ጋር እዚ ውስጥ ያስገቡትን ይሄን ያስገቡትን አንገቱ የገባበትን ለጊዜው ይሄዳሉ ለመሞከር ተዘጋጅተዋል መልካም እድል እንዲሆንልዎት እመኛለሁ እሺ ወርውሩ ጀምሩ ሶስት እድል ነው ያለው ከዚህ ውስጥ እድሎትን ይሞክሩና ያሸነፉትን ይዘው ይሄዳሉ። መልካም እድል። አንድ የወረውሩና አንገት ውስጥ የገባውን ነው ይዘው ይሄዳሉ። አሁን እንዴት አድርገው ይሄን ቢገባ? በጉስ የት አለ? ያ በጎቹማ እንደሚመለከቷቸው ቀና ካሉ ነው መግባት ያለበት። ይሄ እኮ ውድድር ነው አባቴ። ለአመሉ ለአመሉ ልንጥል እንችላለን እንጂ እንዴት ተደርጎ ነው የሚሆነው? እስቲ ሞክሩ አይታወቅም እንዴ? እሺ ሶስት እድል ያሉት ሞክሩ። የሆነ ገፋ ገፋ አይደል? ዝም ብሎ ማለት ነው። ጥሩ ነበር የሞከሩት። አሁንም ይሞክሩ። እንደተመለከታችሁት ነው የመጨረሻውን በግ ያሸነፈው ፈቀደ ነው። ፈቀደ ምን ተሰማ? በጣም ደስ ብሎኛል። ለበዓል በግ ለመግዛት አስበ ነበር? አዎ። እስከ ስንት ድረስ ለመግዛት አስበ ነበር? እስከ 2000 ብር። ስለዚህ አሁን እድለኛ ሆነሃል። ምን ተሰማ? በጣም ደስ ብሎኛል። ምን ነበር የምትሰራው ፈቀደ? በግ ተራ። እዚሁ አካባቢ ነበር የምትሰራው? ስለዚህ ከዚሁ በግህን ይዘህ ሄደሃል ማለት ነው? መልካም በዓል ይሁንልህ። እናመሰግናለን። እንደተመለከታችሁት ነበር እስካሁን የነበረው ውድድር። የመጨረሻውን በግ እሱ አሸንፏል። ሁላችሁም በእያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። መልካም ቆይታ።